هلو بدي السلام عليكم ورحمة الله وبركاته مرحبا بالله نايم تبيت فريد توب عدي سيوات وقامت شن كتر أسرع مستدر صار مكان دران طرج زاري من وعيدة سلام يا زلكي غرينت كلهم صدر لنا فترة زلكي غرينت مفتر كلهم صدر لنا فترة زلكي غرينت وكم سهون شرعش غرينت أصلاً كودي وما قارت يلا بن غرينت هاي نتطلع toxic relationship وين ما زينا relationship كسويش محل ملكام طرو كنا صابي بقو كراسة كم بلاي متشان كل سويش ندال هلا عند زام ما زينا مكينا سويش حلو كنزان سوش كان ديتس من نار نالبن ممر ياتكم الله ماشي انا سوق تكم يالو نزان سوش ماسوك ديال مانشلا ين سوش نقرات مانشلا تاع ين سوش كون ديت كنا سوق من نار نالبن ممر نالبن او كاد سي وتوچ نا يولن غير هنا مرزنيا سوش مرزنيا غوادين مرزنيا سرا بالدروج سلا مقرات من نوايا يا مرزنيا سوش كان ستول ستكوي የምታስተናግዳቸው እንግልቶች ድካሞች እንዲሁም የውስጥ እርጋታን የማጣት ስሜቶች አድገው አንተን እስከመመረዝ የሚደርሱበት ስሜቶች አሉ። ከዚህ አይነት ሰው ጋር ይበልጥ በቆየህ ቁጥር አንተም የሱን ባህሪ ተላብሰህ ሌላ ሰው ላይ መዘኛ መሆን በመሆን ልትጠቃ ትችላለህ። ስለዚህ እንደዚህ ምልክቶች እናገር ለምንም ተቀለብን እኔ አለሁበት ወይ አዛኝ ጀስ ምናስቡ ምርዘኛ ሰውሽን ማን ነው ምርዘኛ ብለን ሌላ ማን ነው ምርዘኛ ብለን ሩቅ ነው ምን ሄደውና ለምራ ሩቅ ከመሄዳችን በፊት ሌላ ሰው ከመይታችን በፊት አሳችን ነው ማይት ያለብን ይምልከት አለብን ወይ ሌሎች ላይ ወቀ በሌላ ሰው ግንኙነት ላይ ምርዘኝነትን እጨራለሁ ወይ በእናንተ ላይ ካጣችሁ ደግሞ አልሐምዱሊላህ ብላችሁ በእናንተ ላይ ምርዘኛ የሚያጩ ሰዎች በዙሪያችሁ ማየት እና መጠንቀቅ አስፈልጋል። ነይ ሰዎች መርዘኛ የሆኑባቸው ምክንያቶች አሉ። ያለፈ ትራውማ ካለባቸው ሰልፍ ኢስቲማቸው ለራሳቸው ያላቸው ለፈተና ሰልፍ ኮንፊደንሳቸው የተመታ ከሆነ ፐርሰናሊቲ ዲስኦርደር ካለባቸው እንዲሁም በህይወታቸው ያልፈቱት ወይም ሊፈቱት ያልቻሉት ችግር ካለባቸው የእናንተን ህይወት ለመበከል ነው ሌላው እንቅስቃሴያቸው። ከቶክሲክ ሪሌሽንሺፕ ምልክቶች ጥቂቶች ናቸው። የመጀመሪያው ማኒፕሌተር ተቆጣጣሪዎች እነዚህ ሰዎች ሌሎችን በራሳቸው ቁጥጥር ስር አድርገው እነሱን እንደፈለጉ ማድረግ የተካኑ ናቸው። በርካታ ማኒፕሌሽን ታክቲኮችን ያንተ ስሜት እንዴት መጫወት እንዳለባቸው የኋላ ታሪክን በማስታወስ ተሳት እንዲሰማ በማድረግ አንተን በቁጥጥራቸው ስር እንዲያውሉ የሚፈልጉ የሚሹ የሰዎች አይነቶች ናቸው። ሁለተኛው ናርሲሲስት ነው። ናርሲሲስት የስነ ልቦና ቀውስ ሲሆን ይህ ቀውስ ያለባቸው ሰዎች ከሚያሳያቸው ምልክቶች ውስጥ ከልክ ያለፈ አድናቆትና ትኩረት፣ ጥልቅ ለማግኘት ጥልቅ ፍላጎት፣ በጣም ደካማ የራስ መተማመን። እነዚህ ሰዎች ናርሲሲስት እንዲሆኑ ካደረጋቸው ነገሮች መካከል ከእነዚህ አይነት ሰዎች ጋር ስትኖር የእነሱን ደካማነት እንደዛ እንዳልሆኑ ለማሳየት በአንተ ላይ ለመጫወት ወይ ከአንተ ጋር አይሆን ግብግብ አንተ ጋር ማይሆን ውድድርና ግብግብ ውስጥ ሲገቡ ታይል። ሶስተኛው ምልክት ኢነርጂ ቫምፓየር ኃይልህን የሚያስጨርሱ ሰዎች። እነዚህ ሰዎች ባልታዊ አስተሳሰብን የተሞሉ ትችት፣ ቅራኔ፣ ቁጭት ሁሌ ካፋቸው የማይጠፋ ነገር ነው። መተቸት፣ ስለአንተ መጥፎ ነገር፣ ስለአንተም ስለሌላም ነገር መጥፎ ነገር መናገር፣ መጥፎ አመለካከቶችን በመርጨት ያንተን ኃይል ያንተን ጉልበትና ሙድ የሚገሉ የሚያስጠሉ ሰዎች ናቸው። ሶ ምን ተጠብቃል እነዚህ ሰዎች? አራተኛው አጥቂ ወይም ዳብ ይዘን ናቸው። የአጥቂ ባህሪ ያለባቸው ቶክሲክ ሰዎች ከሁሉም በጣም ዳንጀረስ እና መጥፎ እነሱ ናቸው። ምክንያቱም ኢሞሽናሊ፣ ቨርባሊ እና ፊዚካሊ አንተን ለማጥቃት አንተን የበታችነት ስሜት እንዲሰማ አንተን ለመግደል ያቀዱ ሰዎች ናቸው። ይህን ሲያደርጉ ግን ያደረጉም ሆኖ ራሱ ላታውቁት ይችላል። አንተም ታውቀው የሆነ ነገር ሲሉ
የምትጨናነቀው ነገር የሆነ ነገር ሲሉ ራስ የምታጣው ነገር እነሱ ለማስደሰት የምትራራጠው ነገር አንተ የሚታየህ እነሱ ጋር ስትሆን ክብር ማጣተ የምታየህ በምርጫዎች ጣልቃ ሲገባና የአንተ ፍላጎቶችና ምርጫዎች ብኩን ሲሆኑ የሆነ ነገር ትገዛሉ ሳያጥላሉ የሆነ ነገር ይሰማል ሙደን ሲገሉ ረዳህ በጣም መጥፎ ናቸው። በጣም በጣም ውሸታም ትሆናለህ፣ ትጨናነቃለህ፣ ያለችህን ትንሽ የራስ መተማመን ይሞታል። በእነሱ ቁጥጥር ስር ትሆናለህ። የራስህን ፍላጎት የራስህን ምርጫ ማካሄድ ወይም ማውጣት በፍጹም የማይታሰብ ነገር ነው። ደህንነት አይሰማህም። ሁሌም እንደተጨቆንክ ነህ። ሁሌም በእነሱ ቁጥጥር እና ትእዛዝ ስር እንደሆንክ። ስለዚህ ጤናማ ግንኙነት ከፈለግ ማድረግን ከፈለግ የምትፈልገውን የምትመኘውን ለማድረግ ከወሰንክ ከእንደዚህ አይነት ሰዎች ጋር መዋልን፣ ከእንደዚህ አይነት ሰዎች ጋር መስራትን፣ ከእንደዚህ አይነት ሰዎች ጋር ግንኙነት መፍጠርን ማቆም መቻል አለብህ። ወዴት ከዚህ የድራማ ህይወት፣ ከዚህ አስጠሊታ ህይወት ወጥተን ህይወታችንን፣ ግንኙነታችንን እንዴት እናድስ? መጨረሻ ክፍል እንዴት እናድስ? የመጀመሪያው ሴት ባውንድሪስ። እመኑ በህይወታችሁ ውስጥ ባውንድሪ እስክታሰምሩ ድረስ ጤናማ ግንኙነት በፍጹም ልትፈጥሩት በህይወታችሁ ባውንደሪ እስክታስቀምጡ ድረስ ከቶክሲክ ሪሌሽንሽፕ ልትወጡ አትችሉም። በህይወታችሁ ባውንደሪ እስክታስቀምጡ ድረስ የምትፈልጉትን ነገር ማሳካት አትችሉም። ስለዚህ ባውንደሪ ማስቀመጥ የግድ ይሆናል። በቃ ቀይ መስመር ማስመር መቻል አለብን። የሚታለፍና የማይታለፍ መስመር ሊኖረን ይገባል። ነብሎች ሳይ የራሳችንን ማንነት ክብራችንን ማስጠበቅ ከፈለግን ማንነታችንና ክብራችንን ማስጠበቅ ከፈለግን ምርጫ የሌለ ጉዳይ ነው ሴቲንግ ባውንደሪስ። ሁለተኛው መፍትሄ ቢ አሰርቲቭ፣ ሌላው ማትበድል በደልንም አትቀበል ሰው ሌላ ሲበደል ተው ማለት ነው። አንተም ሌላውን ስትበድል ራስን ማቀፈል መለማመድ መቻል አለብን። የሆነ ትንሽ የስጠት አይታለ ቶክሲክ ነህ፣ መርዘኛ ነህ ብለህ ሌላውን ከመበደል መቆጠብ መቻል። ሶስተኛው ከእሱ ጋር አትውረድ። እነዚህን ባህሪዎች በእሱ ላይ አንተም የሆነ ያህል ልትወርድ ትችላለህ። አይ ዶንት ኖው ማን ያውቅም። ራስን አስተካክል፣ ራስን አስተካክል። ሌሎች ለመቆጣጠር የምታደርገው ብዙ የምታደርገው ሙከራ ካለ ማቆም መቻል። ምክንያቱም የሆነን እገሌን ልቆጣጠረው ባልክ ቁጥር አንተንም ለመቆጣጠር በሱ ቁጥጥር ስር ሊያደርግ የሚፈልግ ሰው አለ። ሌላውን አትወድም፣ በደልን በፍጹም አትቀበል። ይለወጣል ብላችሁ በፍጹም እንዳትጠብቁ። ያ ሊለወጥ ይችላል፣ ባይለወጥ ነገር የለም። የሰው ልጅ እስከሆነ ድረስ መለወጥ አይቀርም። ግን እስኪለወጥ መጠበቅ ወይም እለውጣለሁ ብላችሁ ያንን ሰው ማቆየት ይበልጥ ህመሙን ይበልጥ በዛ የምትሰቃይ ይሆናል። ለሆነ ጊዜ ሊለወጥ ይችላል፣ ነገር ግን ያ ስሜቱ ያ ችግሩ እስካልተቀረፈ ድረስ ያ ሰው መርዘኝነቱን በፍጹም መተው አይችልም። ሌላኛው መፍትሄ ችላ ማለትን ተለማመድ። ከዛ ሰው ጋር በየቀኑ አብራችሁ የምትውሉ ከሆነ ከነበረ አብራችሁ የምትቀመጡ ከነበረ ጋፕ ስጡ። አንዳንዴ ችላ ማለት ከእሱ ጋር መራቅ መምረጥ መቻል አለባቸው። ሌላኛው የመጨረሻው መፍትሄ አዲስ ግንኙነት ፍጠር። ችላ ማለት ብቻ ሳይሆን ችላ እንድትለው የሚያደርግህ ሌላ አዲስ ግንኙነት መፍጠር መቻል አለብህ። ቶክሲክ ሪሌሽንሽፕ ህይወታችን እንዳናዲስ የሚያደርግን መርዛማ ግንኙነት ነው። ይህን ግንኙነት አብረን የፈጠርን ካለን ሰዎች ጋር ለመራቅ ሞክር። ህይወታችን ሁሌ እናድስ፣ አዲስ ህይወት እንኑር። አዲስ ህይወት ምንላቸዋለሁ። የፕሮግራማችን ይመስላል። ሰላም አለይኩም።